የትም ቤት ድምጽ ፕሮግራም ነው። የትም ቤት ድምጽ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች ይህ የትም ቤት ድምጽ በሚል ርዕስ በየቀኑ የሚታወጅላችሁ የትም ቤት ድምጽ ነው። ይህ የትም ቤት ድምጽ የጥሞና ጊዜ ነው። የዛሬው የእግዚአብሔር ድምጽ በማለዳ ዘርህን ዝራ የሚል ነው። መክብብ 11 ቁጥር 6 ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ በማታም እጅህን አትተው። እግዚአብሔር ምድርን ከፈጠረ በኋላ ካጸናቸው ሕጎች መካከል የመዝራትና የማጨድ ሕግ አንዱ ነው። ይህ ሕግ መንፈሳዊ ብቻ ሳይሆን የፍጥረትም ሕግ ነው። ዘፍጥረት ምዕራፍ 8 ቁጥር 22 ላይ የእግዚአብሔር ቃል እንዲህ ይላል፣ በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጡም። የምድር ዘመን እስኪያልቅ ድረስ ይህ ሕግ ጸንቶ ይኖራል ማለት ነው። ስለሆነም በዚህ ምድር ላይ ያለ ነገር ሁሉ በመዝራትና ማጨድ ሕግ ይመራል። የመዝራትና ማጨድ ሕግ የማይገዛው ነገር የለም። ሆሴዕ ምዕራፍ 8 ቁጥር 7 ላይ ነፋስን ዘርተዋል፣ አውሎ ነፋስንም ያጭዳሉ፣ አገዳም የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል ይላል። እዚህ ላይ የሚነግረን ሰው የዘራውን ማንኛውንም ነገር እንደሚያጭድ ነው። የምታደርገው ነገር ሁሉ ዘር ነው ማለት ነው። ያለህም ነገር ሁሉ ዘር ነው። መዝራት ያለብህን መዝራት የሌለብህን ነገር ለይተህ ማወቅ እጅግ አስፈላጊ ነው። የዘራኸው ነገር ሁሉ በጊዜው ይበቅላል። ነገ በሕይወትህ በቅሎ ማየት የማትፈልገውን ነገር ዛሬ አትዝራው፣ በንግግር ወይም በድርጊት ማለት ነው። መዝራት ያለብህንና መዝራት የሌለብህን ለይተህ ማወቅ እጅግ አስፈላጊ ነገር ነው። የዘራኸው ነገር ሁሉ በጊዜ መብቀሉን አትርሳ። ነገ በሕይወትህ በቅሎ ማየት የማትፈልገውን ነገር አትዝራው። በስቶና ተባስቶ ማየት የምትፈልገውን ነገር ዛሬ ሆን ብለህ አምነህበት ተዘጋጅተህበት ዝራ። ደስታ በስቶልህ ማየት ትፈልጋለህ? በሰዎች ሕይወት ደስታን ዝራ። መከበር ትፈልጋለህ? ክብር የሚገባቸውን በማክበር ክብርን ዝራ። ለምሳሌ አባትና እናትን ስታከብር በዛ ውስጥ የተስፋ ቃል አለ። የቤተ ክርስቲያን አገልጋዮችህን ስታከብር በዛ ውስጥ የተስፋ ቃል አለ። የመሥሪያ ቤት አለቃህን ስታከብር በዛ ውስጥ የተስፋ ቃል አለ። መወደድ ትፈልጋለህ? ሌሎችን በመውደድ ዘርዝራ። የሰውን ፈገግታ ማየት ትፈልጋለህ? አንተ ለሰው ፈገግታን ዝራ። ምን ይላል ገላትያ ምዕራፍ 6 ቁጥር 7 ጳውሎስ? አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። ስለዚህ ደስታን ስትዘራ ደስታን ታጭዳለህ። ሰላምን ስትዘራ ሰላምን ታጭዳለህ። የዘራህበት ሰው አይሰጥህም ይሆናል። ነገር ግን እግዚአብሔር የዘራኸውን ነገር አብስቶ መልሶ ይሰጥሃል። ቃሉ እንደሚነግረን የምናጭደው የዘራነውን ነው። የሚዘራ ነገር ሁሉ መከር ሲደርስ ይታጨዳል። ስንዴ ዘርተ በቆሎ አታጭድም። ክፋት ዘርተ ጽድቅ አታጭድም። ንፉግነትን ዘርተህ በረከትን አታጭድም። መዝራትና ማጨድ ደግሞ ሌላው በጊዜ የተገደበ ነው። ዛሬ ዘርተን ዛሬ የምናጭደው ነገር የለም። የዘራ ሰው ሁሉ በትዕግሥት ይጠብቃል። አንተም ዛሬ ፍቅርን ዘርተ ዛሬ ፍቅር ወዲያውኑ ላታጭድ ትችላለህ። ገንዘብ ዛሬ ዘርተ ገንዘብ ዛሬ ወዲያውኑ ላታጭድ ትችላለህ። ነገር ግን ባትዝል በእምነት ብትጸና ግን በጊዜው ታጭዳለህ። ክፉ ይሁን መልካም፣ ማንኛውም ዘር ጊዜውን ጠብቆ ይታጨዳል። ገላትያ ምዕራፍ 6 ቁጥር 9 ባንዝልም በጊዜው እናጭዳለንና መልካም ሥራን ለመሥራት አንታክት ይላል። መልካም ሥራን ለመሥራት አንታክት። ለምን ካልዛልን ጊዜው ደርሶ ማጨዳችን አይቀርም። አስታውስ፣ እግዚአብሔር አብሮ ከሚሠራባቸው መንገዶች ዋናው ነገር የመዝራትና የማጨድ ሕግ ነው። ገበሬ ሄዶ መሬት ላይ ዘሩን በእምነት ጥሎ ይመጣል። እግዚአብሔር ያበቅልለታል፣ ሕይወት ይሰጥለታል፣ ያሳድግለታል፣ እንዲያፈራ ያደርገዋል። ያ የእግዚአብሔር ዕጣት ነው፣ ታምራታዊ ነው። ዘሪ ሁልጊዜ ከእግዚአብሔር ጋር ይሰራል። አንተ ስትዘራ እርሱ ያበቅለዋል፣ ያሳድገዋል፣
ያበዛዋል ያበስለዋል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ይሄን እናገኛለን። የምትዘራውን መጠን የምታጭደውን መጠን ይወስናል። የምትዘራው መጠን ምን ያህል እንደምታጭድ ይወስናል። ስለዚህ ዘርህን ማሰብ ይኖርብሃል። በሰጠህ ነገር ሁሉ ዘር አለ። እግዚአብሔር አንድ ነገር ሲሰጥህ አዛ ውስጥ ዘር አለ። ሁሉን አትጠቀም፣ ዘር አድርገው። በወር ደሞዝ ወይም በለት ገቢ የምታገኘው ነገር ሁሉ እንድትበላው አይደለም። እግዚአብሔር ነገን እንድትቀጥል ስለሚፈልግ በዛ ነገር ውስጥ ዘር አስቀምጦልሃል። ለምትሰራው ሥራ ካፒታል እንዲሆን በእግዚአብሔር ቤት ውስጥ እንድትዘራ፣ ለደዎች በመስጠት እንድትዘራ እግዚአብሔር በዛ ውስጥ ለወድህ የሚሆነውን ብቻ አይደለም የምትዘራውንም አስቦ ሰጥቶሃልና ገንዘብ እጅ ላይ ሲገባ መጸለይ ይኖርብሃል። የትኛው ነው ለዘር የሚሆነው? ወደ ውስጥህ ማሰብ ማዳመጥ ይኖርብሃል። ነገህ የዛሬ ዘርህ ውጤት መሆኑን ወቅ። ዘር ዛሬ ያለህን ለነገ ማስቀጠያ ነው። ዘሪ ስትሆን የነገ ሰው መሆንህን እየገለጽክ ነው። በመርህ ተመራ፣ ስሜትህ አይምራህ። ጊዜ ሳይባክን በሕይወትህ ማለዳ ዘርህን ዝራ። በማለዳ ዘርህን ዝራ ነው የሚለው። ወጣት ልትሆን ትችላለህ። ይህን እየሰማህ ያለኸው ወጣት ልትሆኝ ትችያለሽ። አመፃንና ኃጢአትን ነገ አድጎ በቅሎ ሽምግልናን ስቃይ ከሚያደርግ ነገር ዛሬ በመቆጠብ ነገህ ላይ ደስታንና ሰላምን የምታጭድበት ነገሽ ላይ ደስታንና ሰላምን የምታጭድበት ዘርን በማለዳ በሕይወትሽ ማለዳ ዝሪ። እግዚአብሔር ስሙ የተባረከ ይሁን። በዚህ ድምፅ መውጣትና መግባት ስትጀምሩ ሕይወታችሁ የተከናወነ ይሆናል። አሜን፣ አሜን፣ አሜን። የክርስቶስ ተልእኮ ተልእኳችን ነው።